ሰላም ላንቺ ይሁን ፀሐዬ፣ እንዴት ነሽ? ወይኔ ፓስተር፣ በኢየሱስ ክርስቶስ ስም በጣም ይቅርታ። ለካንስ የእናንተ ሰዓትና የእኛ ሰዓት እናንተ ጋር ተቀይሯል መሰለኝ። ልክ ነው። እኔ ሰዓቱ ገና የእኛ ሰዓት በፊት የምንገባበት እኮ ሰዓት እየጠበቅኩኝ ቁጭ ብያለሁ። እና በቃ ምህረት አድርግልኝ ፓስተር፣ ምንም ችግር የለም ፀሐዬ፣ ምህረት አድርጉልኝ። እነሱ ጋር ሰዓት ተቀይሯል እና እኔ ደግሞ በፊቱ ሰዓት መስሎኝ አዎ ልክ ነው። ብዙዎችም እንደዛ ሲሉኝ ነበር፣ ሰዓት ተቀይሮባት ነው ፀሐዬ ነው የሚሉት። አዎ ሰዓት ተቀየረብኝና ገና ነው ብዬ ነው የምጠብቀው። ልጆች እንደውም ወገኖች፣ ጌታ ይባርካቸው እና ደወሉልኝ፣ ጻፉ። መጨረሻ ላይ አንዲት ስትጽፍ ነው ደንግጬ ሮጬ ተሯሯጬ እዚህ ተዘጋጅቼ እኮ እንትን ብያለሁ፣ ሬዲዮ እያለሁ ግን ዳውን ሆኜ ከልጆች ጋር ሰዓት ገና ነው እያልኩኝ ነው። ልክ ነው፣ ችግር የለም አልጠየኩም። በጣም እግዚአብሔር ህዝቦች፣ በጣም በጌታ ፍቅር ይቅርታ ጠይቃችኋለሁኝ። ያው የአሜሪካ ሰዓት ተቀይሯል ከኛ ጋር ትንክሶ፣ ለዛ ነው። ልክ ነው፣ ካናዳ እና አሜሪካ ይቀየራል እና ተቀይሯል ሰዓት አሁን እዚህ ጊዜ። ስለዚህ አንድ ሰዓት ወይ ወደኋላ ወይ ወደፊት ይሆናል ከሌላው ዓለም ጋር ማለት ነው። ስለዚህ ወደፊት በእንደዚህ አስተካክሉ፣ የሚቀጥለውም ሳምንት እንደዚህ አስተካክሉ። አንቺን ፀሐዬ ሰው ሁሉ የሚያውቅሽ ሰዓት በማክበር ስለሆነ ዛሬ ምንም መጠየቅ ይቅርታ አያስፈልግም እና ምንም ችግር የለም። ተባረኪ። አሁን ወደ ጉዳያችን እንገባለን። አንቺ ጋር ያሉ ኬዞች ምን ምን ናቸው? እሺ፣ ያው ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ህዝቦች። ጌታ መልካም ነው። እንግዲህ ዛሬ በእንደዚህ አይነት ሁኔታ ስላገናኘን ክብሩን እግዚአብሔር ይውሰድ። አንዳንድ ጥያቄዎች አሉ። ሼር አድርጉ ወገኖቼ፣ እስኪ ሰዎች እንዲሰሙ ሼር አድርጉ፣ ኢንቫይት አድርጓቸው። ክብር ለኢየሱስ ይሁን። የመጀመሪያው ኬዝ የሚለው አንድ ወንድም ነው የሚጠይቀው። የተወደድክ እግዚአብሔር አገልጋይ ስላላንተን ይላክልህ ማለት ነው። ሰላም ይብዛል። የምጠይቀው ነገር አለኝ፣ እሱም እንደሚከተል ይሆናል። ልጅቷ ከዚህ ቀደም በፊት አግብታ ከአንድ ዓመት በኋላ ወልዳለች። እንደሚከተል ይሆናል። ልጅቷ ከዚህ ቀደም በፊት አግብታ ከአንድ ዓመት በኋላ ልጅ ትወልዳለች። በመቀጠል ባልየዋ ልጅ ይዤ ክራይ ቤት አልኖርም በማለት ከሶስት ዓመት በኋላ ይፈታታል። በዛን ጊዜ ደግሞ ልጅቷ አማኝ አልነበረችም። አሁን ግን ልጅቷ አምናለች እና ላገባት ፈልጊያለሁ እና ምን ትላለህ የሚል ነው ጥያቄውን። እንደገና ፈልጋለሁ ማለት እነዚህ ሰዎች በፊት ባልና ሚስት ነበሩ? አዎ። ከዚያም በኋላ በኪራይ ቤት ሆኜ ግን ልጅ አልፈልግም፣ ልጅ ይዞ መቀመጥ ማለትም ያው ልጅቷ ከዚህ ቀደም በፊት አግብታለች፣ ከአንድ ዓመት በኋላ ልጅ ትወልዳለች ማለት ነው። ልጅ ወልዷል መሰለኝ፣ አንድ ዓመት በኋላ ነው። ከአንድ ዓመት በኋላ በመቀጠል ደግሞ ልጅ ይዤ በኪራይ ቤት መቀመጥ አልፈልግም በማለት ከሶስት ዓመት በኋላ ደግሞ ይፈታታል። ከዛ በዚያን ጊዜ አማኝ አልነበረችም ሲፈታት ማለት ነው። ከተፋታት በኋላ ነው እንግዲህ ልጅቷ አምናለች እና ላገባት ደግሞ ፈለግኩኝ። ኦኬ አሁን ገባኝ። ማለት ከሌላ ሰው ነው የወለደችው ልጅቷ? አዎ ከሌላ ሰው ነው የወለደችው። ከዚያም በኋላ ፈታት ያኛው ሰው ማለት ነው። አሁን ይሄኛው ሰውዬ ደግሞ ላገባ ትፈልጋለሁ ነው የሚለው። አዎ አማኝ አልነበረችም። አሁን ግን ጌታን አውቃለች። አዎ ኦኬ ጥሩ። እኔ የምመክረው ምንድን ነው? ሁለት ምክር ነው የምመክረው ለዚች ልጅታችን። የመጀመሪያው ወደ ቀድሞ ባሏ እንድትመለስ ነው የምመክረው። ማለት ጌታን የማያቅም ከሆነ ያኛው ባለቤቷ፣ ዞሮ ዞሮ ጌታን ባያቅም ጌታ ግን ያውቀዋል፣ ትዳሩንም ያውቀዋል። በዓለም ሆኖ ሰዎች ሲጋቡ እግዚአብሔር ያውቀዋል ያን ትዳር። ስለዚህ ያንን አክብሮ የልጁ አባት ጋር መመለስ ነው ያለባት። አንድ ሁለተኛ ደግሞ ያ የድሮ የልጁ አባት ሌላ ሴት አግብቶ ከሆነ እሱ እና እሷ ብቻዋን እየኖረች ከዚያ ክርስቶስን በመካከል አግኝታ በእግዚአብሔር መንገድ እየሄደች ከሆነ ሌላ ሰው ሊያገባት ከፈለገ ይህን ሁሉ ሚስጥር የሚያውቅ ሰውና ይህን ሁሉ አውቆ እኔ ወድጃታለሁ ላገባት ነው ካለ መጋባት ይችላሉ፣ ከዚህ ከሌላ ሰው ጋር ማለት ነው። ምክንያቱም ያኛው ሰውዬ የድሮ ባሏ ኦልሬዲ ሌላ ሴት አግብቷል፣ ኦልሬዲ ቃል ኪዳኑን ሰብሮታል፣ አፍርሶታል።
ስለዚህ ሴት ጠበቀች ይመለሳል ብላ አልተመለሰም። ስለዚህ ሌላ ሰው አገኘች ከነ ልጇ። አንቺንም አገባሻለሁ፣ ልጅሽንም አሳድጋለሁ፣ አብሬሽ እኖራለሁ ካለ መጋባት ይችላሉ። ምንም የሚከለክላቸው ነገር የለም ማለት ነው። ኦኬ። ያ ሁለተኛው ጥያቄ ደግሞ በጣም ትንሽ ከበድ ያለ ነው። ሰዎች ያው በምትሰሙት ነገር በዛ ውስጥ ባላችሁበት ኑሮ በትንሹ በትልቁ በምታጉረመርሙት ልታመሰግኑ፣ ከዛም አልፎ ተርፎ ደግሞ ለሰዎች መጸለይ እንዳለብን ልናስታውስ ይገባል። በእንደዚህ ያለ ነገር የሚያልፉ ሰዎች፣ እህቶች፣ ወንድሞች ስላሉ እንደነዚህ ያሉትን ሰዎች በማበረታታት ጥያቄዎቻቸውን ሰምተን ዊ ብለን የምንሄድ እንዳንሆን አሳስባችኋለሁ በጌታ ፍቅር። እዚህ ጋር የምትለን አንዲት እህት ባለትዳር ነኝ፣ ባለቤቴ ከኢትዮጵያ ነው የመጣው የመጣው ደግሞ ወደ አንድ ኢሮፕ ነው የመጣው ከኢትዮጵያ እና እንደ ባለስልጣን ነገር ነው ያው ኤምባሲ ስር የሚሰራ ስልጣን ያለው ሰው ነው እና ሲመጣ አንዲት ልጅ ይዞ ነው የመጣው። ያ 13 14 ዓመት ልጅ እና ከመጣ በኋላ ኢሮፕ ላይ ተገናኘን። አንድ ቸርች መጥቶ አገኘኝ፣ አገባኝ። ከተጋባን በኋላ ስለ ልጅቷ ስጠይቀው ልጅቷን የወንድሙ ልጅ እንደሆነች፣ ወንድሙ ልጁን ማሳደግ እንደማይችል፣ ለእሱ ግን ልጅቷን እንደማይጠይቃት፣ የኔ ልጅ ናት የሆነ ሰዓት አምጣት ብሎ እንደማይጠይቃት አቅም ላለው ለዚህ ለወንድምየው ይሰጠዋል ማለት ነው። ከሰጠው በኋላ ያቺ ልጅ የወንድሙ ልጅ እንደሆነች ነገረኝ። ከዛ በኋላ ከተጋባን በኋላ ግን ልጅቷ ከአጎትነት ባለፈ በጣም ደስ የማይሰኝ ነገር ነው አክት የምታደርገው። የ14 ዓመት ልጅ በጣም ውስጤ ስለተጠራጠረ በጣም ውስጤም ስላላረፈ እሱ ስራ በሄደ ሰዓት በማይታወቅ መልኩ ካሜራ አስቀመጥኩኝ። አንዳንድ ጊዜ ቤት ጥያቸው ነው የሄደው፣ እንግዲህ አጎት ነው አምኜ ጥዬ ሄዳለሁ እኔ ስራ ሲሄድ እና ከዛ በኋላ ሳያውቁ ካሜራ አስቀመጥኩኝ። አንድ ቀን ግን ስከፍት ግራ የሚያጋባ ከልጅቷ ጋራ ከዚች 14 ዓመት ልጅ ጋራ ግንኙነት ጀምረዋል፣ በሴክስ ደረጃ ከወንድሙ ልጅ ጋር ማለት ነው፣ ሊያሳድጋት ከመጣ ልጅ ጋራ። እና ያንን ቪዲዮ በእጄ ይዤ ከተወሰነ ጊዜ በኋላ አያከብረኝም፣ እሷም ከኔ ይልቅ እሷን ነው የሚሰማው። ቤት ስር በጣም በሀዘን ተመታሁኝና አንድ ቀን ደበደበኝ። ኤሮፕ ነው እንግዲህ ያሉት። ደበደበኝና አንዲት እህት ቸርች የማውቃት እህት ጋር ምሳ ጋብዛኝ ነበር፣ ሄድኩኝ። እዛ ሄጄ አንዲት እህት ስትነግረኝ ምን ሆነሽ ነው ስላት ጊዜ ስትለኝ ጊዜ አይ ኮሞዲና መታኝ ብዬ ስላት፣ እንዴት ነው ኮሞዲና መጥቶ እዚህ ጋር የሚመታሽ ብላለችኝ። ፊቴ በልዞ ነበረ እና የዛን ሰዓት በጣም መተንፈስ በቃ ስለነበረብኝ ለዚች ልጅ ያለውን ታሪክ ሁሉ አሳየኋት፣ ነገርኳት። ቪዲዮን ሁሉ አሳየው። ልጅቷ በጣም አበደች። ይሄ በመንግስት ደረጃ መቀረብ አለበት እና ረዳሽ አለሁኝ ብላለች። እኔ ደግሞ ሰውየው በመንግስት ደረጃ ተወክሎ የመጣ ነው ደግሞ ብዬ ደነገጥኩኝ። በፍጹም በቃ አለችኝ። ከዛ በኋላ ለተወሰነ ጊዜ በደበደበኝ የደበደበኝን ብቻ ምክንያት ሰጥቼ የሆኑ ክርስቲያኖች አሉ፣ እንዲህ ሰዎችን ሉካፍተር የሚያደርጉ ክርስቲያኖች ግሩፖች ስላሉ እነሱ አስቀመጡኝ። ለተወሰነ ጊዜ ወጣሁኝና ግን ያንን ቪዲዮ አላሳየሁኝም። ግን የሚያሳዝነው ነገር አንዲት የእሱ ዘመድ የሆነች ፓስተር ናት፣ ባሏ ፓስተር፣ ሚስቱም ፓስተር ናት። እሷም ያለችው ዚሮፕ ምድር ላይ ነው። ያው ሀገሩ መናገር ስለማልፈልግ ነው። ባልና ሚስቶች ናቸው፣ ቤተክርስቲያን የሚያገለግሉ የሰውየው ዘመድ ናቸው። ነገሩን ሁሉ ገልጬ ቪዲዮን ሁሉ ገልጬ ልኬላቸው፣ እንደውም እኔ ላይ ነው የጮሁት። እንደ እግዚአብሔር ቃል ማስታረቅ እንደ እግዚአብሔር ቃል መናገር ትተው ይሄንን ነገር ብታወጪ ዝም ብለሽ ችለሽ መኖር ነው ያለብሽ ብለውኝ ገፋፍተውኝ እኔን በደለኛ አድርገው አስገቡኝ። ከዛም በኋላ ያንን ነገር ይዤ እዛ ወደ ቤት ተመለስኩኝ። ከተመለስኩ በኋላ አሁን ከኢሮፕ ያው እንደ ኢሮፕ ሕግ የሌለበት ሌላ አፍሪካ ሀገር ተቀይረን ሄደናል። ያው ኢሮፕ ብሆኑ እንኳን ይህን ነገር ዛሬ በገባኝ ሰዓት ገልጬ አወጣለሁ ነበር ብዬ የማስበው። አሁን ግን ኮንቲኒዩም በእንደዛ ውስጥ ነው ያሉት። ምን እንደምወስን ግራ ገብቶኛል እና ራሴን እንዳላጠፋ ምን ትመክረኛለህ የሚል ነው።
መልካም ታንኪዩ ፀሐዬ። እንግዲህ የእርስዎ የሚተንፍሱ ፕሮግራም አንዱ የተቋቋመውም ሃይማኖትን ሳይለይ ዘርን ሳይለይ ማንንም ሳይለይ ሁሉንም ለማገልገል ነው እና ይሄ ጥያቄ እንግዲህ አንዳንድ ጥያቄዎች ሲመጡ ከሁሉም እምነት ተከታዮች ነው የሚሆነው እና የአንድ ጎራ ብቻ አይደለም እና አንዳንድ ሰዎች ምናሉ ይሄ እንዴት ክርስቲያን እንዲህ ያደርጋል፣ ይሄ እንዴት ሙስሊም እንዲህ ያደርጋል ይላሉ እና ሰው ሰው ስለሆነ እግዚአብሔር ካረዳው በስተቀር ብዙ ችግር ውስጥ ይገባል እና እንግዲህ ወገኖቻችን የሚያሳዝን ነው። መጀመሪያ ተጋብቶ ከመጋባት በፊት መተዋወቁ ጥሩ ነበረ። ልጅቷን ከገባ በኋላ ስጠይቀው ነው ያለችው እና ካገባች በኋላ ነበር መጠየቅ የነበረባት። መጀመሪያ ማነች ይቺ የሚለውን ሁኔታ ማወቅ ነው ነገሩ። ያው የወንድሜ ልጅ ናት አጎቷ ነኝ ነው ያላት። ዞሮ ዞሮ መቼም እኛ ጥሩ ባህል አለን፣ ዘመድንም አብረን ነው የምናገባው ማለት ወደ ቤታችን የምናገባው ማለት ነው። ከዚህ የተነሳ ገባ፣ ግን እንዲህ አይነት ነገር ተፈጸመ። ይህንን ለእኛ ለምድር ጨው ሳይሆን መጠየቅ የነበረባት ይሄ ወደ ሕግ ነው መሄድ የነበረባት። ራሱ ይሄ ወንጀል ነው ራሱ። አንደኛ እድሜዋ አንደር ኤጅ ነች፣ የ14 ዓመት ልጅ። ሰውየው አቢውዝድ እያደረገ ነው፣ ወንጀል ነው። ሁለተኛ ደግሞ ኃጢአትም ነው። ከዚህ የተነሳ ወደዛ ነው መሄድ አለባት። ግን አሁን ደግሞ ያለችበት አካባቢ ሌላ አገር ነው። እዚያም አገር ቢሆን የራሱ ሕግ አለው መቼም ብዬ አስባለሁ። በየሀገሩ አሁን 21ኛው ክፍለ ዘመን ላይ ነው ያለ ነው። የራሱ ሕግ አለ። የትም አገር ቢሆን ወንጀል ነው ይሄ አሁን እየተደረገ ያለው። ስለዚህ የመጀመሪያው ምንድን ነው? ቪዲዮውን ለማንም ከማሳየቷ በፊት የመጀመሪያው ማድረግ ያለባት ከእሱ ጋራ መነጋገር ነው። ከእሱ ጋራ ቪዲዮውንም ሳታሳየው እኔ ከዚች ልጅ ጋራ ከሌላ ነገር ያለፈ ከዝምድና ያለፈ ሌላ ግንኙነት እንዳላችሁ ደርሼበታለሁ፣ አውቄያለሁኝ፣ ስለዚህ ንገረኝ ብላ ምናልባት ሰውየውም እኮ መንገድ እስኪከፈትልኝ እየጠበቀ ይሆናል ንስሐ ሊገባ። አዎ እኔ በድዬሻለሁ፣ አሳዝኛለሁ፣ እግዚአብሔርንም አንቺንም፣ ስለዚህ ልክ ነው ካለና ንስሐ ከገባ እና በይቅርታ ከጠየቀ ይሄ ሰው ከይቅርታ ወደ ምንም ነገር የለም። ስለዚህም ልጅቷን በማሰናበት ሌላ ቦታ እንድትኖር በማድረግ ወይ ደግሞ ራሷን ችላ እንድትኖር ወይ ስራ እንድትሰራ ብቻ በውጭ በመርዳት ትዳራቸውን ማዳን ባሏንም ማዳን ትችላለች፣ ሰውየው ካመነ ማለት። ካላመነ ደግሞ ቪዲዮ እንዳላትና ይህንን ቪዲዮ ልታሳይ እንደምትችል ወደ ሕግም ልትወስድ እንደምትችል ወንጀልም እንደሆነ መንገር አለባት ማለት ነው። አንደኛ ከወንጀለኛ ጋር መተባበር አያስፈልግም። ይህን ሁሉ ካላመነ ነው መሄድ ያለባት ወደ ሌላ። እንደዛ ከሆነ ወደ ሀገሩ ሕግ ሄዳ አሉ ጠበቃዎች አሉ፣ አማካሪዎች አሉ፣ የህግ ባለሙያዎች አሉ። ወደ እነሱ ሄዳ ማማከር አለባት፣ እንዴት መሆን እንዳለበት መመካከር ያስፈልጋል ማለት። ምክንያቱም ይሄ ሰውዬ በእንደዚሁ ከቀጠለ ይችንም ልጅ እሷንም አንድ ላይ ይዞ መቀጠል ነው የሚፈልገው እና መሆን የለበትም። ይህ እንኳ ትክክለኛ ንስሐ ካልገባና እውነተኛ ካልሆነ ውጭም እንኳን አስወጥቶ በውጭ እንረዳለን ብሎ ሊገናኛት ማለት አብሮ ሊቀጥልም ይችላል እና በጣም ሲሪየስሊ ነገሩ መያዝ አለበት ማለት ነው። የእሱ ዘመዶች የሆኑ አገልጋዮች ይሄ ጉድ ነውና በሀገርም ላይ ያዋርዳል። ሰውየው የኤምባሲ ሰራተኛ ስለሆነ እንደገና ደግሞ እንደገና ስማችንም ይዋረዳል። እንደዚህ ማድረግ የለብሽም፣ ዝም ብለሽ ደብቀሽ ያዥ ያሉት ትክክል አይደለም። እኛ አገልጋዮች ከሆን የእግዚአብሔር አገልጋዮች ከሆን እውነትን ነው መናገር ያለብን። ልክ አይደለም፣ ምንም ዘመዳችን ቢሆን እንመክረዋለን፣ እንገስጸዋለን፣ እንነጋገራለን። ማታ እንመጣለን ቤታችሁ እናወራለን፣ ወይም ነገ ወይ በዚህ ሰዓት እንመጣለን ብሎ ማለት ነበረባቸው እንጂ እንደዚህ ማለት የለባቸውም። ስለዚህ እኔ የምመክረው ምንድን ነው አገልጋዮች እውነተኞች መሆን አለብን የሚል ነው። ስለዚህ እሷም እስከ መጨረሻ ድረስ መሄድ አለባት እንጂ ዝም ብላ መቀመጥ የለባት። ይሄ ትዳር አይደለም፣ ይሄ ወንጀል ነው ራሱ የሚል ነው ለእሷ ያለኝ ምክር። እሺ ፓስተር፣ ጌታ ዘመንን አብዝቶ ይባርክ። ያው በዚህ አጋጣሚ እንግዲህ ወገኖች፣ ያው እሱ ከኢትዮጵያም ቢመጣ ልጅቷ እንደነገረች ከሆነ በቸርች ደረጃ ቢጋባም ክርስቲያን ነኝ ብሎ ቸርች ለተወሰነ ጊዜ ነው የሚሄደው አለች። ከዛ እሷን ካገባት በኋላ ቸርች ብሎ መሄድ እንዳቆመ እና ከመግባታችን በፊት በጣም መጠንቀቅና ማጥናት በደንብ አድርገን የገባንበት ሮጠን ከመግባት ኤክሳይትድ ሆነን ለመውጣት ጭንቅ የሚሆንብን ስለሆነ ገና ወደ ትዳር ከመግባታችን በፊት ወገኖቼ በጣም በእግዚአብሔር ፊት ጊዜ ወስደን ውስጣችን ማዳመጥ በደንብ አድርገን ማየት አለብን እና ያንን እመክራለሁኝ። ጌታ ኢየሱስ ጌታ ነው። ይሄ ፀሐይ ይሄ ክርስቲያን አይደለም፣ ይሄ ክርስቲያን አይደለም፣ ይሄ በጌታ አይደለም፣ ይሄ
ሚስቱ ላይ ሌላ ያጎቴ ልጅ ናት ብሎ እሷንም ጨምሮ ዝሙት የሚሰራ አንድ ቤት ሁለቱንም የሚያስኬድ ሰው ይሄ በጌታ ሳይሆን በራሱ ነው። ይሄ ይሄ እንደዚህ አሁን ዘመኑ እንደዚህ አይነት ደርሰናል። ምን አይነት ዘመን ነው? በጣም ነው የማዝነው እኔ በጣም የጌታ ሰው መሆን ክርስቲያን መሆን እውነተኛ አገልጋይ፣ እውነተኛ ታማኝ፣ እውነትን እውነት ውሸትን ውሸት የሚል በጽድቅና በሀቅ የሚኖር ነው መሆን ያለበት እንጂ ሁለቱንም እንደዚህ እያስኬደ ሌላ ነገር ውጭስ ሌላ ሴት ጋር ለመሄዱ ሌላ ሶስተኛስ በምን ይታወቃል? ይሄ በጌታ አይደለም። ሰዎች ክርስቲያን ነኝ ይላሉ፣ ክርስቲያን ነኝ ይላሉ። ክርስትና የአንገት ነው እንጂ የአንጀት ነው እንጂ የአንገት አይደለም። የውስጥ ነው እንጂ የውጭ አፍ ብቻ አይደለም። ስለዚህ በፍጹም አይደለም። አንዳንድ ሰዎች ክርስቲያን እንዴት እንደዚህ ያደርጋል ይላሉ አሉ። በክርስትና ስም የሚነግዱ ፌክ እና ፍርክርክ የሆኑ አገልጋዮች የሆኑ ሰዎች አሉ። እንደዚህ ገንዘብ የሚያታልላቸው እንደዚህ በሐሰት የሚሄዱ በጽድቅ የማይመላለሱ በጣም ብዙ ሰዎች አሉ። እና መቼም ሁላችንም ቢሆን ጽድቃችን ክርስቶስ ቢሆንም ግን ለእውነት መቆም ያስፈልጋል። ይሄ ኃጢአት ነው አላደርገው ማለት ያስፈልጋል። ግን በጌታ ስም ዝም ብሎ መነገድ ተገቢ አይደለም። እና ይሄ ሰው ክርስቲያን ነው ለማለት ይከብደኛል እኔ። አዎ እንግዲህ ያው እነዛ ፓስተሮችን ባልና ሚስቶች ፓስተር ቢሆኑም ያው እነሱ ማለትም የተለያየ ኤሮፓ ሀገር ነው የሚኖሩት። ፓስተሮችን ባልና ሚስቶች ፓስተሮች የተለያየ ሀገር ነው የሚኖሩት እና በስልክ ነው ልጅቷን ዋርኒንግ የሚሰጧት እና እነዚህን ሰዎች እኔ በራሴ ያሉበት አካባቢ ስለማቅ አናግራቸዋለሁ፣ ወይም ደግሞ ከአንተ ጋር ራሱ ንግግር እንዲኖራቸው ኮንታክት አደርጋለሁ። ለምን በቤተ ክርስቲያን ስር ምን አይነት ሰውን ነው የሚያገለግሉት፣ ምን አይነት አድቫይስ ነው የሚሰጡት በሚል በጣም ነው እንትን ያለው እና ልጅቷ ልቧም እንዳይሰበር እንደውም ወደ አንተ ጋር ኮንታክት እንድታደርግ ነግራትና ፈቃደኛ ከሆነች ስልክን ሰጣታለሁኝ፣ ያው ታዳምጣለች። ሁለተኛም ደግሞ ልክ ዛሬ ደግሞ ልክ እንደዚሁ ዝግንን የሚል ነው። ግን ያው ከፀሐይ በታች አዲስ ነገር የለም፣ ያው በፀሐዩ በምድሩ ላይ ያለው ነገር ነው የሚወራው እና ከፀሐይ በላይ ያለው እግዚአብሔር ብቻ ነው ድንቅን የሚያደርግ መልካም የሆነ ጌታ ሁልጊዜ እሱን ማየት እና ግን በወደቀው ዓለም የወደቀ ነገር ኖሮ ሰዎች እንዴት እየተመላለሱ እንዳለ እያየን እኛ ደግሞ በጸሎት እንድንረዳቸው ነው። እዚህ ጋር ይሄ ነገር ሲተነፍሱ እውነት ነው ሲናገሩ በጣም ነው ልባቸው የሚያርፈው እና ጌታ ዘመንን አብዝቶ ይባርክ ፓስተር። ዋጋ ከፍሎ ማገልገል በጣም የእግዚአብሔር ጸጋ የተለቀቀለት ሰው ነው። የሆነ ሰው እኮ መንገድ ላይ ሄዶ ያቆማል እና ጌታ ዘመንህን አብዝቶ አብዝቶ ይባርክ። በእውነቴን ነው እግዚአብሔር ዘመንህን ይባርክ። እኔ ሌላ ምንም አይደለም። አሁን ሁለተኛው ጥያቄ ደግሞ የምትለው እኔ እዚህ ውጭ ከመጣሁ በጣም ቆይቻለሁኝ። አንዱ ኢሮፕ ሀገር ነኝ ያገባሁት የውጭ ዜጋ ነው። የውጭ ዜጋ ሆኖ አራት ልጆች አሉኝ። ያው ልክ አድገዋል። አንደኛዋ ግን 20 ዓመቷ ነው ልጄ፣ የመጀመሪያ ልጄ እና እዛ ስለተወለደች እዛው ስላደገች ኢሮፕ ንግግሯም ካራክተሯም ባህሪዋም እንዳለ ልክ እንደ ኢሮፕ ነው እና ከአባቷ ጋር ለየት ያለ ግንኙነት አላቸው። በጣም ነው አባቷና እሷ የሚዋደዱት። እኔ ደግሞ አባትና ልጅ የሚዋደዱት መዋደድ ነው ብዬ ነበረ ማስበው እና ብዙን ጊዜ ከእሷ ጋር ነው የሚጫወተው። ቲቪ ሲያዩ ይስቃሉ፣ ያወራሉ። እኔም ሳሎን ቤት ቁጭ ብዬ ራሱ መኖሬን ራሱ ነው የሚዘነጉት። አይ ይሁን እያልኩኝ ከሌላ ልጆቼ ጋራ ከሌላ እህት ወንድሞቿ ጋራ እየተጫወትኩኝ አመሻለሁኝ እና አንድ ጊዜ በጣም ገረመኝ። አባትና ልጅ ከመሳሳም አለ አይደለ፣ ጉንጭ ከመሳም ያለፈ መሳሳም ነው ሲሳሳሙ የነበሩት ፊቴ ላይ ልጅና አባቱ ነው። ልክ እንደዛው አሁንም ሳያውቁ ቪዲዮ አስቀመጥኩ ነው የምትለው እህት አስቀመጥኩኝ እና እኔ በሌለውበት ቦታ አባትየው ከልጁ ጋር ሴክሹዋል ግንኙነት ጀምረዋል። በቃ በሚገባ ያንን ነገር አየሁኝ፣ ማመን አቃተኝ። በዛን ሰዓት ኦልሞስት በቃ ልክ እንደ ሃይ ብለድ ፕሬዠር አድርጎኝ እንትን ነው የሆንኩት አለች። በቃ ፍሪዝ ነው ያደረግኩት ራሴ፣ በቃ ፓራላይዝ ድረስ ሁሉ ሊሆን ነው የደረስኩት እና ማመን አቃተኝ። ከዛ በኋላ በቃ ልጄ እኔን ሪስፔክት አታደርገኝም፣ ትሰድበኛለች፣ ታንጓጥጠኛለች፣ በቃ ያልሆነ ንግግር ነው የምትናገረው። በዛ ላይ እሷ ስናገራት አባት ይነሳል፣ አባትን ስናገር ልጅ ትነሳለች። ቤት ደግሞ ያለው ቤት ባለቤቴ ስም ስለሆነ ቤቱን ለቀሽ ውጪ አሉኝ አባትና ልጄ።
ልጄ ራሴ የራሴ ልጅ ወጥተሽ ሂጂ ብለው አሉኝ። በቃ እና ጠዋት ማታ ነው አያናግሩኝም። ትገባለች ልጄ ትገላምጠኛለች። ውይ አንቺ ሴት ነው የምትለኝ። እና ይህን ነገር መቆጣጠር አልቻልኩኝም። በዚህ ብንዴት ብዙ ብዙ በሽታዎች በሰው በህይወቴ ላይ ተፈራርቀዋል። እና ምንድን ነው የምትመክሩኝ የሚል ነው ወገኖቼ። አዎ የሚሰማው ባድ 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 ኒውስ ነው፣ በጣም የሚያሳዝን ኒውስ ነው። እና ለምን ብትሉ አንዳንድ ጊዜ ጥቂት በሆነ እኛ ሽሮ በርበሬ ብለን ስንጮው ከሽሮ በርበሬ እና ያለፈ ደግሞ ጩኸት ያለባቸው ሰዎች አሉ። እና እንደነዚህ ያሉትንም ሰዎች ጩኸት ልንሰማ ልናይ ይገባል። ይሄ ነገር ራሱ ወደ ውጭ የሚያወጣው እግዚአብሔር ነው። አሁን ፓስተርን ይሄንን ነገር እንዲሰራ ለዛውም ያለ ክፍያም ለዛውም ያለ ገንዘብ ጊዜውን ሰጥቶ እንደዚህ ያለ ውርጅብኝ ኑና እኔ ላይ አውርዱ ወይም ደግሞ ልስማችሁ የሚል ሰውን አዘጋጅቶ ወደ ውጭ አውጥቶ የሚሰማ ሰው ያዘጋጀ እግዚአብሔር የተባረከ ይሁን። እውነቴን ነው የምላችሁ። በጣም ለምን እግዚአብሔር ያዘጋጀውና የሰጣችሁን ሰው ምን አይነት እንደሆነ ልታውቁ ልትጸልዩ ይገባል። ማንም ሰው ናና እኔ ላይ አውርድልኝ፣ ስማ፣ ልስማ እስቲ ወደ ውጭ የወጣውን ነገር አይልም። ዛሬ ሰው ጊዜን በገንዘብ ተምኖ የወጣበት ነው እና ያው ፓስተር ጊዜውን ታይሙንም በእግዚአብሔር ተምኖ ስለወጣ ይሄንን ነገር ወደ ውጭ ደግሞ የሚያወጣው እግዚአብሔር ነው። ይሄ ነገር ባይዘጋጅ እኮ ሰዎቹ በስለዋል፣ ሞተዋል፣ አይጽናኑም፣ ተስፋ ቆርጠዋል። በቃ በእንባ ነው የሚሄዱት እና እውነቴን ይህን ራሱ እግዚአብሔር አሁን ወደ ውጭ እያወጣ ያለው ነገር በሀገራችንም ሆነ እዚህ በዚህ በየሶት ዘንፍሱ ላይ በጣም ነው የሚገርመኝ እና እንዲህ የሚል ነው። ፓስተር ምን ትላለ ነው? ጥሩ ታንኪዩ ፀሐዬ፣ ስለ ሁሉም ነገር። እህታችንም ደግሞ እንደምሰማ ተስፋ አረጋለሁኝ። መጀመሪያ ወደ አጠቃላዩ ልሂድ። መቼም ይሄን ሁኔታ ስናይ የክርስቶስ መምጫ እንደደረሰ ነው የሚያሳየው ይሄ ሁሉ። ምክንያቱም በመጨረሻው ዘመን ፍቅር ትቀዘቅዛለች ይላል እና ተመልከቱ፣ እናት ልጅ እናቷን ውጭልኝ ከቤቴ ወይም ደግሞ ልጅ ከአባቷ ጋር እንደዚህ አይነት ዝሙት፣ ይሄ ቀጥታ የሶዶምና ገሞራን ያጠፋው የሎጥ ልጆች ከአባታቸው ጋር ተኙ ይላል። አሞንና ሞዓብን ወለዱ። አሞንና ሞዓብ ይኸው እስከ ዛሬ ድረስ በእስራኤል ላይ ችግር የሚፈጥር ትውልድ ነው እና በኃጢአት የተወለደ ትውልድ ነው እና በዚህ የተነሳ እግዚአብሔር ያችን ሶዶምና ገሞራን አጠፋ እና ዛሬም እግዚአብሔር በምድሪቱ ላይ በዚች ዓለም ላይ ማለት ነው የመጨረሻውን ነገር ሊያሳይ ያለበት ጊዜ ነው በእውነት እና መጠንቀቅ አለብን። ወደ እግዚአብሔር መቅረብ አለብን ብለን ወይ ስቀን ወይ ተሳቀን የምናልፈው ጉዳይ አይደለም ይሄ። ወይም ደግሞ ትዳር አልይዝም ይላሉ አንዳንድ፣ እንደዚህ ከሆነ አላገባም የምንለው አይደለም። ምንም መልካም ሰው የለም፣ መልካም እግዚአብሔር ብቻ ነው። ወደ እግዚአብሔር ስንቀርብ ነው እግዚአብሔር ወደ መልካምነት የሚቀይረ እና እንግዲህ ይሄ የሚያሳየው የሰው የክርስቶስ መምጫ ፍጻሜው እንደደረሰ ክፋት እየበዛ እየጨመረ እንደሄደ ነው እና ስለዚህ እኔ የምመክረው ምንድን ነው፣ ሁላችንም ወደ እግዚአብሔር መጠጋት፣ መቅረብ፣ ማረን ማለት ንስሐ መግባት፣ ስለ ግላችን፣ ስለ ቤተሰባችን፣ ስለ ምድራችን ያለብን ወቅት ቢሆን አሁን ነው ለማለት ነው። እኛ እንደ ጉበኛ ለማስጠንቀቅ ያህል ነው፣ ጊዜው ደርሰዋል። እኔ እንደዚህ አይነት ገና መስማቴ ነው፣ በቃ ለመጀመሪያ ጊዜ ልጅ ከአባቷ ጋር ማለት፣ በተለይ በእኛ ደግሞ በሀበሻው ኮሚዩኒቲ ማለት ነው። እንግዲህ በእርግጥ እሷ ጣሊያናዊ ናት፣ አባቷ ጣሊያናዊ ነው። ቢሆንም ግን ይከብዳል፣ በየትኛውም ወገን ቢሆን ይከብዳል። ከአባት ጋራ ከልጅ ጋራ እንደዚህ አይነት ግንኙነት መጽሐፍ ቅዱሳዊም አይደለም። በዚህ ዓለም ላይ ደግሞ ወንጀል ነው፣ ደግሞ ኃጢአት ነው። ወደ እህታችን ስንመጣ በጣም አዝናለሁ፣ እንደዚህ አይነት ህይወት አንቺ ጋር በመድረሱ በጣም አዝናለሁ። እህት እግዚአብሔር ይድረስልሽ፣ እግዚአብሔር ያስብሽ። በነገራችን ላይ ፀሐዬ፣ በግል አንዳንድ ጥያቄዎች የምጠይቃት አሉኝ። አሁን በአደባባይ የማንጠይቃት እንደገና ደግሞ መክራት ነገሮች ማወቅ የምፈልገው አሉ፣ የእሷና የባሏን ግንኙነት ያለውን ሁኔታ ማለት ነው። እና ስልኬ እንድሰጫት ጠይቅሻለሁ ለእሷ። በዚህ ግን በአደባባይ መናገር የምፈልገው ይሄ ኃጢአት ነው፣ ይሄ ወንጀል ነው። ከእንደዚህ አይነት ጋራ ዝም ብላ እንደው ምን መሄጃ ያለኝ ብላ መኖር የለባትም። እውነቱ መውጣት አለበት፣ መታወቅ አለበት። ባሏንም ልጇንም ቁጭ አድርጋ ነገሩን መንገር አለባት። የቤት መውጣትና አለመውጣት ጉዳይ አይደለም ይሄ፣ የእውነት ማውጣትና አለማውጣት ጉዳይ ነው ይሄ እንጂ። ስለዚህ ማነጋገር አለባት፣ ልክ እንዳይደሉ መንገር አለባት፣ ኃጢአት እንደሆነ መንገር አለባት።
ይሄም ቢካሉ ደግሞ ሌሎች ሰዎችን ይዛ ወደ ቤተ ክርስቲያንም ቢሆን ሄዳ ከእነሱ ጋር ማነጋገር አለባት፣ ሰውየውንና ልጇን ማለት ነው። ይሄ ሁሉ ሆነ የማይሆን ከሆነ ወደ ሕግ መውሰድ አለባት። በቃ ያለው አማራጭ ይሄ ነው። በምድር ላይ እንደዚህ አይነት አመፀኞችንም ለመቅጣት ነው ሕግ የተቀመጠው እና ብቻዋን መሆን የለባትም፣ ወደ ሕግ ይዛ መሄድ አለባት። ከዚህ ውጭ እንግዲህ ያው ከሌሎቹም ጋራ ከእነሱ ጋር እንግዲህ ለመኖር አስቸጋሪ ስለሆነ ያው ሌሎች ልጆቿን ይዛ እንግዲህ ሌሎቹም ልጆች አእምሯቸው ምን እንደሚሆን አላውቅም፣ በጣም ነው የሚጎዳው፣ ምን ያህል ጤናማ አእምሮ ይኖራቸዋል የሚል ፍርሃት አለ። ብዙ ጊዜ የታላላቅ ወንድምና እህትን ታናናሾች ይከተላሉ እና ስለዚህ እነሱንም በማሰብ እና በመጎብኘት ወደ እነሱ በመዞር ልጆቿን ማሳደግ ነው ያለባት። ሰውየው የማይመለስ ከሆነ ልጅቷ የማትመለስ ከሆነ የራሷን ኑሮ ነው መኖር ያለባት እንጂ እንደዚህ አይነት ይሄ ትዳር አይደለም። ይሄ ትዳር አይደለም፣ ኃጢአት ነው። ሌላ ግን የምመክራት ነገሮች አሉ። ስለዚህ በኋላ ከእሷ ጋር እንገናኛለን። እሺ ፓስተር፣ ጌታ ኢየሱስ ዘመንን አብዝቶ አብዝቶ ይባርክ። እንግዲህ ለጊዜ ያሉን ጥያቄዎች ይሄ ነው ወገኖቼ። ጥያቄዎቻችን በእርሶ የተንፍስ ፕሮግራም ላይ በውስጣችሁ ይዛችሁ የተቀመጣችሁት ከእግዚአብሔር ቃል እውነትን የምታገኙ ስለሆነ መታችሁ በኢንቦክስ እንድታናገሩ ወይም ደግሞ ጥያቄዎቻችሁን በቮይስ እንድትልኩ በጌታ ፍቅር ጠይቃችኋለሁ። በዚህ አማካኝነት የምንሰማው ነገሮች ሁሉ ውይ ወደ ክቡር ወደሆነው ወደ እግዚአብሔር ሀሳብ ወደ ትዳር አልገባም የሚል ውሳኔ መወሰንና መድረስ ሳይሆን እግዚአብሔር ሆይ ፍቃድህና ሀሳብህን ማወቅ እንድችል። ለምን የእግዚአብሔር ሀሳብና ፍቃድ ያለበት ፍጹም የተጀመረ ነገር ሀዘንም አይኖርበትም። ገባችሁ? መቸኮል የለብንም፣ መሮጥ የለብንም። ሮጠን ሮጠን ገብተን ሄደን የሆነ ቦታ ጋር ስታክ አድርገን ዘመናችንን የለቅሶ ማድረግ ስለሌለብን ጊዜ ውሰዱ፣ ጸልዩ። በምንሰማው ነገር ደግሞ ልንጸልይላቸው ይገባል። ከትናንት ይልቅ ዛሬ በጣም ስራ የበዛብን ነው የሚመስለው እኛ ክርስቲያኖች። እግዚአብሔር እንደሚሰራ፣ እግዚአብሔር እንደሚለውጥ፣ እግዚአብሔር ነገሮችን እንደሚገለብጥ የምናምን ሰዎች ለሀገራችን፣ እነዚህ ሰዎች ራሳቸው ህዝቦች ናቸው። በቃ ሀገር እየተጎዳ ነው በየጓን ለዛውም በገዛ ወገኑ፣ ለዛውም በራስ ልጅ፣ ለዛውም በራስ በሆነ ነገር ማለት ነው። ስለዚህ እግዚአብሔር መልካምን ያደርጋል። አሁን የምናወራበት ጊዜ ሳይሆን ኃይል በቃ በየጓዳው ላለበት ወደ ውጭ ደግሞ እንዲያወጡ እየተነፈሱ እየተናገሩ መብቴ እንዲያገኙ። ለምን አንዳንድ ሰው ራሱ በመንግስት ደረጃ ያለውን ራይት ራሱ ማያውቅ አለ ፓስተር፣ የማይሰሙ የማያውቁ የማይረዱ ሰዎች ስላሉ ያንን ነገር ልናሳያቸው ልናስረዳቸው ደግሞ እግዚአብሔር እዚህ ጋር ሸክም አድርጎ ያስቀመጣቸው ሰዎች ስላሉ በእንደዛ በማድረግ እህቶቻችንን እንርዳ። ጌታ ዘመናችሁን ይባርክ። አብራችሁን ተጋዙ። ፓስተር ጌታ ዘመንን ይባርክ። ታንኪዩ ፀሐይ፣ እግዚአብሔር ያክብርልኝ። ጌታ ይባርክሽ። አመሰግናለሁ።